እኔ ደግሞ ያገባው ሳኡዲ ዜጋ ነበረ እና እሱ ጥሎሽ ሲሰጠኝ እኔ ወይ ወይ ጨርቃል ፈለኩ ወይ ወርቅ ፈለኩ ያቺ ትንሽ ይያለች በ15 አመቷ የተዳረችዋ ልጅ ናት እንግዲህ ዛሬ አጠገብ የምትገኘው የሳኡዲ ዜጋ ልጁን በጣም ይወዳል ለልጁ በጣም እንክብካቤ ያደርጋል ደግሞ አንተ በትክክለኛ መንገድ አብረሆ ከኖርክም ካከበርከው አብሮ ይኖራል ፓስፖርትን ያህል መልሶ በራስ መብት ላይ በራስ እንትን ላይ ወንጀለኛ ሊያደረገ ይፈልጋል እኔ ወንጀለኛ አይደለሁም አንድ ጊዜ እንግዲህ ማናቀውንም ነገር አናቅም ማለት መልመድ መቻል አለብን ልጆች መጥተው አገር ሊወዱ አይደለም አንተም እንድትሄድ አይፈልጉም ደስታን ይዘ ስለማትመለስ ጥሩ ነገርን ይዘ ስለማትመለስ ምን ያደረግልሻል የሚለው ነገር አለ እኔ ግን ይሄ አገሬ ነው በቃ ይሄ ደሜ ነው ከለሬ ነው መለወጥ አልችለው ነገር ነው እነሱ የራሳቸው ሀገር ስላለ ነሱ የራሳቸው ስሜት ነው በሚል እስከዚህ ድረስ እጃለሁ አሁን ግን ደካመ ይመጣል ማንን ነው ሚመለከተ ዳይ ማንን እንደሚመለከት ያልገባኝ? ሰላም ጤንስጥልን የተከበራቸው የይኃ ሚዲያ ቤተሰቦች እንደምን ሰንብታችኋል በየሀ ሚዲያ የተለያዩ ቤተሰባዊ ማህበራዊ ያልተነኩን ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል ዛሬም በአንድ ታሪክ ተገናኝተናል እየሆነ ያለው እየተደረገ ያለው በሀገሬ ላይ ሊገባኝ አልቻለም እኔ ጉዳይን የያዘው ማን ነው ለምድ ነው ጉዳይ የማይፈጸመው ትለናለች ረዘም እላለ ዓመታት በውጭ ሀገር ኑሯን አድርጋ አሁን በሀገሯ የምትገኘው እህታችን ምንድን ነው የተፈጠረው ምንድን ነው የሆነው በቆይታችን ሁሉንም እንድትከታተሉት ጋብዛችኋለሁ እዩዋ ሚዲያ ላይ የሚቀርብ ታሪክ ካላችሁ እኛን ማግኘት ከፈለጋችሁ ደግሞ ይኸው አድራሻችን ልትደውሉልን ትችላላችሁ እኔ ያለመሰገድ ታደሰ ነኝ መልካም ቆይታ ቅንድቦ ለፊቶ ማማር ትልቅ አስተዋጽኦ እንዳለው ያውቃሉ እንግዲያውስ ስለ ኦምብሬ ፓውደር እንንገረው ኦምብሬ ፓውደር የቅንድብ ስራ ሲሆን አንድ ጊዜ ከተሰራ በኋላ ለ ዓመታት አመታት እንዳማረቦት ይቆያሉ። በየጧቱ የተነሱ ቅንድቦን መኳኳል ሳያስፈልገው ኦምብሬ ፓውደርን አንድ ጊዜ ተሰርተው እንዳማረቦውና ከንቅልፎ እንደነቁ መውጣት ይችላሉ። ኦምብሬ ፓውደርን ለመሰራት አትላስ አካባቢ ራካን ሞል ሁለተኛ ፎቅ ላይ በሚገኘው ኤክሰለንት ስቱዲዮና አካዳሚ በአካል በመገኘት አሊያን በስልክ ቁጥር 0971700000 ላይ በመደወል ቀጠሮ መያዝ ይችላሉ። ኤክሰለንት ስቱዲዮና አካዳሚ እንኳን ደና መጣሽ ሰላም ነው በጣም እናመሰግናለን በቅድሚያ ታሪክ ስለ መጣሽ ስለመጣሽ እንዳንቺ አይነት ተመሳሳይ በጣም ብዙ ታሪኮች ይኖራሉ ብዬ አስባሉ በየቤቱ እንደሚታወቀው ና እንደው ግንዛቤም ይሆናቸዋል ብዬም ስለማስብ ለዛ በቅድሚያ አመሰግናለሁ ያቺ ትንሽ እየዋል ልጅ በ15 አመቷ የተዳረችዋ ልጅ ናት እንግዲህ ዛሬ አጠገብ የምትገኘው እንተዋወቅ ማልበል እኔ ሰይዳ ዘዴ ነው እሺ እንግዲህ ዛሬ ብዙ ያመላለሰሽ ያለፋሽን ጉዳይ ነው ይዘሽልን የመጣሽው ግን እንደው ከዛ በፊት ገና በልጅነትች ነው ከሀገርም የወጣሽ ረጅም አመት ከሀገር ወተሽ ቆይተሻል እና ምን ተፈጥሮ ወጣሽ እስኪ ንገሪ እኔ ከሀገር የወጣሁት እናቴ ሳውዲ ነበረች ከዛ ወሰደችኝ ከዛ እንደወሰደችኝ ወሰደችኝ በቃ ወደ ትዳር ቀጥታ ወደ ትዳር ነው የገባሁት ጥሩ ላይፍ ነበረ አልሐምዱሊላ ይሁን

የሳውዲ ዜጋ ልጁን በጣም ይወዳል ለልጁ በጣም እንክብካቤ ያደርጋል ደግሞ አንተ በትክክለኛ መንገድ አብረሆ ከኖር ካከበርከው አብሮ ይኖራል እኔም ልጅ ስለ ኮሱ እንደ እንዳባትም አየው ነበረ ጥሩ ነው በቃ ጥሩ ነው ልጆች እንዴት ናቸው አሁን እንግዲህ የተለያየ ቦታ ላይ እንዳሉ እኔ ልጆቼ ሁለት ዩኒቨርሲቲ ያሉ አንዱ የህግ ተማሪ ነው አንዱ ኢንጂነር ነው አንዱ የመጀመሪያ አመቱ ነው ያው አንዷ ዶክተር ናት ተመርቃ ስራ ይዛለች አሁን አልሐምዱሊላ የምታውቃሉ እዚህ ሀገራቸውን ታሳያቸዋለች እኔ ሀገራቸውን ህፃን እያሉ በብዛት ይመጡ ነበረ አሁን ግን ፍላጎት የላቸው ለምን እንደዚሁ ተመላለሽ ና ምናምን ሲሉ ሲያዩ በቃ ጥሩ ስሜት የላቸውም ጥሩ እንግዲህ ያኔ በ15 ዓመት ወደ ትዳር ስትገቢ የተሰጠሽ ስጦታ ነው ይህን ሁሉ እንግዲህ ማመላለስ የፈጠረው እና እስኪ ነገሪን ስለ ጉዳዩ ምንድን ነበር ይህን በዝርዝር ነገሪን ጉዳዩ በእኛ በእስልምና ሃይማኖት አንድ ሴት ልጅ ስታገባ ጥሎሽ ሰጥቶ ነው የሚያገባው ከዛ በጣም እኔ ደግሞ ያገባው ሳውዲ ዜጋ ነበረ እና እሱ ጥሎሽ ሲሰጠኝ እኔ ወይ ወይ ጫርቃ ወይ ወርቅ አልፈለኩም እኔ አገሬ ላይ በቃ ቤት እንዲኖረኝ የሆነ ነገር እንዲኖረኝ ፈለኩኝ ያንን ነው እሱ ሳንቲም እኔ ቀጥታ ወደ ሀገሬ ትንሽ ቤት ገዛሁኝ በሰዓቱ ከዛ በኋላ ጭቃ ቤት ነበረ ከረጅም ጊዜ በኋላ ደግሞ ሰራሁት ነው ወቀል ታሪኩ የቤቱ አመጣጥ ይሄ ነው የቤቱ አመጣጥ ይሄ ነው በራሴ ስም ነው የገዛሁት ቤቱ የማህበር ቤት ነበረ ስገዛ የዛሬ 28 አመት ቢሆን ነው እና የማህበር ቤት ነበረ ከዛ በኋላ ካርታ ወጣሁበት ወኪዬ በካርታ ወጣለት በስሜ ነው ያለው በስሜ ነው የሚገበረው ሲሰራም ፍቃድም ሲወጣ በስሜ ሁሉ ነገር በስሜ ነው ታዲያ ነው የተፈጠረው ማለት በስምሽ የገዛሹ ቤት ከሆነ ካርታውም ካለሽ ምን ተፈጠረ የተፈጠረው እኔ ባለቤቴ ሞተ በኢትዮጵያ ህግ መሰረት ባልም የጋራ ንብረት የሚባል አለ በእኛ በእስልምና ደግሞ እንደዛ የሚባል ነገር የለም አብሶ ሌላ ውጫ ዜጋ ሲሆን ትንሽ ችግር አለ ለምን ብትል አንተ የራስ ባገረ ላይ ነው ያደረከው ወይ ቤተሰብ ልትጠቅሚ ይሆናል ያንን ያረከው ወይ አገርህ ላይ በቃ የምታደርገው ነገር ለገርህ ነገር ነው ሌላ ዜጋ መጥቶ አገረህ ላይ የሚያደርገልህ ነገር የለም ነው ተባለ ለዛ እሱ ሞተ ከሞተ በኋላ እኔ ትክክለኛውን ነገር መናገር ስላለብኝ ትክክለኛውን ነገር ነው የተናገርኩት መሸጥ ቤቱን ፈለግኩት። መሸጥ የፈለኩበትም በፊት መኖሪያ ቤት ነበር መኖሪያ ነው ጸጥ ያለ ሰፈር ነበረ እኔ ስገዛው በዘመኑ ያኔ ሰላም መኖሪያ ቤት ነበረ። አሁን ግን በአሁኑ ሰዓት ቢዝነስ ቦታ ነው ቦታው ሰው ወደ ላይ እየሰራ ነው እኔ እዛ ስመጣ ሳርፍም በጣም ድምጽ አለ ለኔ የሚመች ቦታ አይደለም አሁን ላይ ላይ እኔም ደግሞ ሳስበው ወይ ለራሴ ያልሰራው ሌላው ሰው ደግሞ ቢሰራበት አገርም ይጠቅማል ራሱንም ይጠቅማል እኔ ቦታውንም ሲይዝ ራሱ የሚሰማኝ ስሜት ያ ነው እኔ ቢዝነስ ስለማልሰራ ይሄ አለም ውስጥ ስለሌለው ስመጣ ብቻ እኔ ልጆቼ የሚያርፉበት እኔ የማርፍበትን ነገር ነው የምፈለገው ገብተሃል ለዛ መሸጥ ፈለግኩኝ ለማከራየትም ለመሸጥም ግን አልቻልኩም ምንድን ነው መሸጥም አካላዊ እንትን ያልቻልኩበት ምክንያት እነሱ የሚሉት ባልሽ የጋራ ንብረት ነው የወራሽነት አውጭ አሉ የወራሽነት አወጣሁኝ በፍርድ ቤት ከዛ አወጣው ወሰድ ሁላቸው ልጆቹ ፐርሰንት አላቸው አሉ ኦኬ ልጆቹ ፐርሰንት አላቸው ግን ልጆቹ ደግሞ በእኛ ስለሚከለከል እንፈልግም ብለው በሳውዲ ፍርድ ቤት ድርሻ ለቀናል ለእናታችን ለቀናል ብለው ከዛ ፍርድ ቤት አምጥቼ አስተረጎም አስገባ በሱም ሲሄድ አይ ከመሬትና አስተዳደር ወረቀት ታምጪ ተባልኩ ማህተም ጀርባው ላይ ካርታ ጀርባ ላይ ማህተም ይመታ ተባለ መሬት አስተዳደር ሲሄድ መሬት አስተዳደር ደግሞ ይሄንን ለጊዜው መንግስት ንትን ብለዋል ና ፋይልሽ ውስጥ ገብቶ ወረቀቱ ይቀመጣል ሌላ ጊዜ ተባለ አሁንም በሌላ ጊዜ ስመጣ እንደዚህ ብለውኛል መሬት አስተዳደር ብዬ ውልና ማስረጃ ሲሄድ ጻፉልኝ ወረቀት በለሽ በያቸው ብለው አሉ ሊሉኝ ይጭ ጠየቅኳቸው ምን ወረቀት ነው የሚጽፉልሽ የሚጽፉልኝ ትንሽ ብጣሽ ወረቀት ነው ሀላፊው ጽፎ የሰጠኝ ግን ሊያሳይህ ይችላል ምን እንዳለ ያንን ደሞ እጄ ስጠይቅ ዋና ሀላፊው ጋር ሊያደርሱኝ አልቻሉም። ይህንን ሀላፊው ነው ይጻፈልሽ ይሄ የዚህ አየር ጤና ያለው ሀላፊው ነው ይህ የሚለው እንግዲህ የካርታ ቁጥር ተጠቅሶ የግልሽ ስለመሆኑ ከመሬት አስተዳደር ደብዳቤ ይዘሽ ነ ነው የሚለው ግን ይሄንን እሱ ትክክለኛ ለእኔ እንትን ብሎ ቢሆን አልኩት ጻፍልኝ ቀን የለውም አልኩት ማህተም የለውም ፊርማ የለው እኔ በማቀው አንድ እንትን ለእንት ሲጽፍ እንደዛ ነው አንቺ ነሽ ባለ ጉዳይ አንቺ ነሽ ያንን ማድረግ ያለብሽ እኔን አይመለከተኝ እኮ የተመራ ደብዳቤ ምናምን አደለ ለአንቺ ነው የተጻፈው በቃ እኔ ለምን ብዙ ጊዜ አማርኛ እንትን ይሄ አይዝም መገብቷል የዛን ሲስተም እንጂ እዚህ ውስጥ አልገባም ምክንያቱም የሚል ይዘሽ ነይ ነው ነው እንጂ ስጧት ጻፉላት አይልም አይልም እሱንም እሱን ተረድተሽው ነበር አይኔ እሱን ተረድቻው ግን አሳቡን ደዛ መሆኑን እንትን ሄጄ ነገርኩት ባልረዳም ወረቀቱን አሳየሁት እዛ ላለው መሬት አስተደርላለው እንትን ያሉት ናቸው እንጂ እዛ ጋር አይደርሶም ከሳምንት በኋላ ነው አለኝ ከሳምንት በኋላ ነው ሄጄ ነኝ ጊዜ የለኝም የበጣም ተንከራተትኩ ብዙ ጊዜ ተመላላስኩ ነው በዛ ላይ ቤት የሚጣበቀልኝ ሰው የለም የብቶሃ የሆነ ሰው ታስጠጋለ የሆነ እንትን ይፈጠራል። ከዛ በኋላ በጥሩ ስሜት አትለያዩ ገብተሃል ለዛ እኔ እዚህ እንትን ማለት አልቻልኩም መሆን ያለበት ነገር እየሆነ አደለም ነው እንደ ምክንያትነት የሚያቀርቡልሽ ማለት ቤቱን በስምሽ ነው የገዛሸው ከዛ በኋላ ደግሞ ማረጋገጫም ለምሳሌ የወራሽነት ማረጋገጫ ኦፍ አካሄዱ ነው አውጥተሻል ከዛ በኋላ ደግሞ ልጆች ድርሻ አላቸው ተባለ የልጆችም ደግሞ ድርሻቸውን እንደማይፈልጉና ለእናታችን ይሁን የሚለውን ነገር ለፍርድ ቤት አቀርበሻል ሰውዋት ከዛ በኋላ ምንድን ነው የተፈጠረው እሱን ነው መንግስት ለጊዜው እንደዚህ ብሏል መንግስት ለጊዜው እንደዚህ ብሏል በቃ ምንድን ነው ያለው ለጊዜው ምን ነገር አለ መንግስት ለጊዜው አሁን ለምሳሌ ጀርባ ማተም እንዲመታልኝ ለኝ ያለሁ በተጠየቀው መሰረት ማለት ነው የጀርባ ማተም ለጊዜው አይመታም ለምንድ ነው ስል ይሄን ስራ አትስሮ መንግስት ብሎናል ነው ያሉት ይሄንንም ወረቀት እንዲጻፍልኝ ጠየኩኝ ከሳምንት በኋላ መልት ተመልሰች አሁንም ከሳምንት በኋላ ደግሞ ሲሄድ ያው ነው ዋናው ጋር ለምንድነው የሚመለከተው ማንን ነው የኔ ጉዳይ የሚመለከተው ማንን ነው እንግዲህ ምን ያህል ጊዜ ፈጀብሽ ይህ ነገር ለማድረግ እኔ እንግዲህ ዛሬ አራት ወር ንመጥቻለሁ ከዛ በፊት ደግሞ በሶስት ወር ይመጥቻለሁ ተወካዮቼ የሚሉት በቃ አልቻሉም ሀገሩ ኢትዮጵያ ነው ተረጂ አንቺ በህጋዊ መንገድ ሄዳለሁ ነው ያ ያደሞ አያስኬድም ባይ ነው እኔ ደግሞ መብት እስካለኝ ድረስ የራሴ ሀቂት ከሆነ ለምንድን ነው በሀቄ ለምንድ ነው የማይፈጸምልኝ ማንን ነው የሚመለከተው ይሄ ጉዳይ ይላለሁ አንደኛ ሁለተኛ ደግሞ ይሄ መንግስት ደግሞ ይሄ ችግር አለበት ይሄ አይገባሽም ካለ ደግሞ ይፍቀድልኝ በቃ ቤቱን ለምፈልገው ድርጅት ሰጥቼ አከራይቶ ያ ድርጅት መቅዶንያል ሊሆን ይችላል የመሳሰሉት ኤግዛምፕል ነው ያንን መጠቅሰውና በቃ ለነፍሴ እንኳን ይሁን በቃ ለምፈልግ ቤቱ እዛጋ ተቀምጦ መንግስት አልተጠቀምም እኔም ማልተጠቀምኩ ለዚህ ለምን ይሄ ይሆናል ማንን ነው የሚመለከተው ይሄ ጉዳይ እኔ ማንን እንደሚመለከት ነው ያልገባኝ ወረዳው መብትሽ ነው ወረቀትሽ ነው ነው የሚለው ክፍለ ከተማው እንደዛ መንግስት አቁሟል ይላል ማንጋ እንዳለ ነው ያው ውልዋዋል ስል ደግሞ አንቀበልም ወረቀቶችን ይለኛል ብልና ማስረጃ ወረቀቶች ክፍለ የመሬት አስተዳደር ይጻፍልን ከጀርባ ማተሚ መታ ባይ ናቸው ያንን ደግሞ እንዲደረገልኝ ስጠይቅ ያንን ደግሞ ያደረገልኝ የለም እንግዲህ በዋናነት እያመላለሰ ያለው እዚህ ላይ የተጻፈው ማስረጃ ነው እያልሽኝ ነበረ ይህ የሚለው እንግዲህ የጋብቻ ሁኔታ ከባለቤታቸው ሞት ከታሳ 8 2011 ዓ ጀምሮ ያላገቡ ይላል ስለዚህ ግልጽ ነው ምን ካል ምናልባት በግልጽ እኛም እንድታስረዱ ስለምንፈልግ ለሌሎችም ግንዛቤ ይፈጥራል ብዬም ስለማስብ ያገባ ማስረጃ ይወጣል ያገባ ሰው ያላገባ ደግሞ ያላገባ የሚል ማስረጃ ይወጣል እንግዲህ አሁን ያንቺ ይህንን ያላገባ የሚል ቢሆን ኖሮ ይቀል ነበር ነው የሚለው እውነታው ደግሞ አንቺ አግብተሽ ነበረ ከዛ በኋላ ባለቤትሽ ከሞተ በኋላ ደግሞ አላገባሽም ስለዚህ በግልጽ ዚጋ ተቀምጧል ከባለቤታቸው ሞት ታሳ 8 201 ዓ ምት ጀምሮ ያላገቡ ይላል ስለዚህ ምንድነው በዚህ ሊያስተናግዱሽ ያልቻሉበት ምክንያት ነው በዚህ እናስተናግድሽም ከዚህ የወራሽነት አውጪ አሉ የወራሽነቱንም አወጣሁኝ እኮ የወራሽነቱንም አውጥቼ በሱ ደግሞ አላስተናገዶኝም የድርሻ መልቀቅ አሉ የድርሻ መልቀቅንም አወጣሁ የልጆቼ ነው ድርሻ መልቀቅ አስተረጎምኩኝ አመጣሁኝ በዛ ሀገር ፍርድ ቤት የተጻፈ ማለት ነው በእሱም አላስተናገዱኝም ለጊዜው መንግስት አቁሟል ለጊዜው እንደዚህ ሆኗል በእኔ በየሶስት ወሩ ነው መመላለሰው ይሄ ጉዳይ ማንን ነው የሚመለከተው የጀርባ ማህተብ ካርታው ላይ ማድረግ አቁሟል ናያሉ የጀርባ ማተም ለአሁኑ አቁመናል ፋይልሽ ውስጥ ወረቀቱ ይገባል አሉ እንግዲህ ቅድም እንደውም አንድ በጣም እንትን ያለ ነገር ልንበረታታ ይገባል እያልሽኝ ነበር እንደም በጣም ብዙ በስደት ያሉ ሰዎች እንግዲህ ሀገራችን ላይ መተን የሆን ነገር ሰርተን ብሎም ያስቡ አሉ እኛም ተለውጠን ሰዎችንም ማህበረሰቡንም ለውጠን ብሎ ያስቡ ሰዎች አሉ እና ያን ነገር እንዳናረግ ይሄ እንደዚህ አይነት ነገሮች እንቅፋቶች ሲመጡ ትንሽ ልባችን እንትን ይላል እያልሽ ነበረ እንዴት መሰለ አንተ አገርህን ትወደዋለ ግን ሰውን የሚያደረገውን ነገር ስታይ ወልደህም ይዘ ስትመጣ ነገ ልጅ አገርህን ስታስተዋውቀው ጥሩ ነገር ሲያይ ነው አገር ላይ መጥ ኢንቨስት የሚያደረገው አገርህንም የወደው። የሚፈጠረው ነገር ግን እንኳን ልጆች መጥተው አገር ሊወዱ አይደለም አንተም እንድትሄድ አይፈልጉም ደስታን ይዘ ስለማትመለስ ጥሩ ነገርን ይዘ ስለማትመለስ ምን ያደረግልሻል የሚለው ነገር አለ እኔ ግን ይሄ አገሬ ነው በቃ ይሄ ደሜ ነው ይሄ ከለሬ ነው መለወጥ የማልችለው ነገር ነው እነሱ የራሳቸው አገር ስራ ላይ እነሱ የራሳቸው ስሜት ነው በሚል እስከዚህ ድረስ እጃለሁ አሁን ግን ደከመኝ በቃ ስለ ደከመኝ ይሄን መንግስት በመንግስት ላይ የሚሳበበው አገር ሰው እንዲጠላ የሚያደርገው የሆኑ ከታች የተቀመጡ ናቸው እንጂ ከላይ ያለው የላ ያለው ጋር አያደርሱም ሲጀመር ወተሽ ጠይቂ ነው የሚለው ሀላፊው ማነው ማንን ነው የሚመለከተው ስትል የሚመለከተው ጋር አያደርሱም የሚመለከተው ደግሞ እኔ ወንጀል ያለው አይመስለኝም ለምን ብትል አልሰማ ማላየማ ከታችም የሆነውን ነገር የሚያውቅ አይመስለኝም ለዚህ የሚመለከተው እውነት ይሄን መንግስት አስቀምጦት ከሆነ ኦኬ እንቀበለዋለን የትኛውም መንግስት የራሱ ህግ አለው የአንድ ሀገር መንግስት አንድን ሀገር መንግስት ህግ መቀየር አይችልም ሁሉም በራሱ ነው የሚሄደው ግን ምንድነው መሰለ መንግስት ላይ አሳበው ሰው ታች ያሉት ለሚሰሩት ስራ መንግስት መጥላት የለባቸውም አሁን መንግስት ሰው መንግስት ላይ ነው ጥላቻ መንግስት እንደዚህ ያደረገን ይላል መንግስት አይደለም እንደዛ እያደረገ ያለው እኔ እንደተረዳሁት እኔ እንዳየሁት ከታች ያሉት ናቸው ይዘው ያሉት ከታች ያሉት ናቸው ሰውን የሚያሰቃዩት አለ ዋናው ጋማ ያደርሱት ጉዳይን የያዘ ሰው ጋር አያደርሶህም በቃ ለምን ያ ይሆናል እኔ አንድ አገር ላይ ሌላ አገር ላይ ለምን ንጉሥ ቤተሰብ አይሆንም አንኳክቶ የመግባት መብት አለ እዚ ግን ያመብት አይሰጥህም በየቦታው ላይ ደግሞ የሚሰሩ እኔ እንደ ሀሳብ ለምን ካሜራ አይደረግም አ ደትከስ እኔ ፖሊስ ጣቢያ ሁሉ የሄድጉበት ሰዓት ነበረ ማስረጃ አለሽ ብሎ ይለኛል እዛ ጋ አኮ ቀስ ብሎ ሲናገር ሰው ሲልክብህ ሲልብህ እሱ ማስረጃ እንደሌላ አውቆ ነው እያንዳንዱ ቦታ ላይ ምን ካሜራ አይበተንም እያንዳንዱ መስሪያ ቤት ውስጥ ይህንን እላለሁ ሌላው ደግሞ ማናገር መፈልገው ነገር አንድ ሀገር ፓስፖርት ሲሰጥ የራሱ አጻጻፍ አለሁ ይህን ነገር የሚያውቀው ሁለት እንትን ብቻ ነው አንደኛው ሚግሬሽን ነው ሁለተኛው ለምሳሌ እኔ ጅዳ ነው ያለሁት የጅዳ ኤምባሲ ነው ምን ብሎ እንደ ጻፈ የሚያውቀው ለምን በየመስሪያ ቤቱ ውስጥ የዚህ ሀገር እንደዚህ ነው የሚጻፈው የዚ ሀገር ፓስፖርት ይዞ የመጣ ሰው ወይም ትውልድ ኢትዮጵያዊ ይዞ የመጣ ሰው በዚህ አይነት ተጽፎ ከመጣ ይሄ ሰው ህጋዊ ነው ለምን አይባልም ግንዛቤ የላቸውም መታወቂያ ስታሳየው ይሄ ለከ ይሄ እን ምንድና ፓስፖርትን ያል መልሶ በራስ መብት ላይ በራስ እንትን ላይ ወንጀለኛ ያደረገ ይፈልጋል እኔ ወንጀለኛ አይደለሁም እኔ ቀይሪ ብለሆኝም እሱንም ኢሚግሬሽን ተባብሮኛል መታወቂያንም ትውልድ ኢትዮጵያዊን ቀይር ያለው የልደት ካርዲንም ማስረጃ ንትን ብያለው ያንን ምክንያት ሊያንገላትቱ ያየሁበት እንትን ሊያንከራትቱ ወይ በቃ ከመስመር ሊያወጡ የሆነ ነገር ያዙ የሚያደርጉት አክሽን ይመስለኛል እኔ እንጂ በህጋችን በሀገራችን ህግ መሰረት ስም ነው ሶስቷን ስምን ብቻ አንስቶ ሌላውን መቶ ይችላል ሌላ አገር እስከ ዘር ሀረግ ድረስ ነው የሚጽፈው ለምሳሌ የሳውዲ መንግስት የኔን እስከ አራት እስከ ቅድመ ነው የሚጽፈው በስፔሊንግ ነው የሚያስቀምጠው የልጆቼን ደግሞ እስከ ዘር አረጋቸው ይጽፋል እስከ አምስት ስድስትም ሊሄድ ይችላል ግን የዛ ላይ የተጻፈው ሶስቷን ብቻ አንስቶ ስለ ሌላው ምን ይመለከተዋል በቃ የሀገሩ ህግ ነው ለምን አይልም አስተካክለሽ ነው ይላል የት ነው እጅ ማስተካከለው እዛም ቢሆን የሀገራቸው ህግ ነው ኢትዮጵያም ደግሞ የሀገሩ ህግ አለው በሀገሩ ህግ መሰረት በሶስት ነው የሚጻፈው ሶስቱን ብቻ አንብቦ ለምን አይተውም ሌላ አንትን ውስጥ ለምን ያስገቡናል አንዳንድ ጊዜ እንግዲህ የማናቀውንም ነገር አናቅም ማለት መልመድ መቻል አለብን ወይም የማንችለውንም ነገር አንችልም ብለን ወደሚመለከተው አካል መምራት አንድ ነገር ነው ብዬ አስባለሁ ስለዚህ ጥያቄሽ በቀጥታ እኔ ማነው የሚመለከተው ጉዳይ ነው አንደኛ ይሄ ወረዳውን ይመልከት የመሬት አስተዳደር ይመልከት ውልና ማስረጃ ጋ ችግሩ ይሆን እኔ አሁን እስካሁንም ልረዳ አልቻልኩም አውጪኝ ባሉ መሰረት ወረቀቶቹን በሙሉ አውጥቻለሁ በሙሉ አርግ መጨረሻ ላይ ግን መንግስት ላይ ነው የሚያስቀምጡት አንድ ይሄ ነው ሁለተኛ ደግሞ በቃ በየመስሪያ ቤቱ የስም እንትን ይቀመጥልን ምክንያት ተፈልጎ መንከራተት የለብንም እንደ ምን መልክት ማስተላለፍ ትፈልግ ያለሽ በመጨረሻ በመጨረሻ መልእክት ማስተላለፍ የምፈልገው ከታች ያላችሁት ለሰራችሁት ወንጀል መንግስት ተጠያቂ አይደለም መንግስትን እንድንወድ አገራችንን እንድንወድ የምታደርጉት እናንተ ናችሁ ሰው ተማሮ መንግስት ነው መንግስት ነው ሲባል የመንግስትን ጥላቻ የሀገሩን ጥላቻ ውስጣችን እንዲመጣ የምታደርጉት እናንተ ናችሁ ስቶፕ ይህን ነው መለው በስደት ላይ ላሉት በስደት እህቶቼ የመዳም ቅመሞች አሁን ስራ የለም ችግር አለ ብዙ ልጆች ህይወታቸውን ወደ ማጥፋትም ደረጃ ደርሰዋል ያን ማልፍ ነገር የለም በእርግጥ እኔ በትዳር ባሳልፍም ብዙ ነገሮችን አሳልፍ ያሉ ማውራት ማልፈልገው ነገሮች አሉ ዜግነት ሲይዝ ወይም ልጆች ወልጄ ዚህ ስደርስ ዝም ብሎ አልጋ ባልጋ የሆነ ነገር የለም ትግስት ይጠይቃል ህግም ይቀየራል ነገ ህጋዊ ያልሆነም ህጋዊ ይሆናል ብዙ የሚስተካከል ነገሮች አሉ ግን በአሁኑ ሰዓት አንዱ አንዱን በድሎ እዛ ደረጃ እንደስከምንደርስ አንጠባበቅ ሼሪንግ እንልመድ በደና ጊዜ የሰራ በር ያዘው እዛ ጋ ቤት ውስጥ ያለውን ጨቆናችሁ ለቤት ኪራይ ለምን ብላችሁ እዛ ውስጥ እንዲገባ አትገፋፉት በብዛት እኔ ልብ ብያየሁት አንድ ሰው ቤት ያከራያል በስራ በነበራት ጊዜ ገንዘቧን ይቀበላሉ ለቤተሰብ ትልካለች አሁን ስራ ሲጠፋ ቤት ስትቀመጥ ብሩን ካላመጣሽ ብሎ የማስጨነቅ ዲፕሬሽን ውስጥ እንድትገባ መጥፎ ነገር ውስጥ እንድትገባ መጥፎ እንድታስብ የሚያስደርጓት እርስ በራሳችን ነን እቺ ጊዜ እስከምታልፍ ድረስ ተረዳዱ አንዱ አንዱን ይሸፍን አንዱ አንዱን ይጠብቅ በቃ ያልፋል ማያልፍ ነገር የለም እና ህይወትን ማጥፋት ደረጃ የሚያደራርስ ነገር የለም እና ይሄ ደሞ ወረቀት ያዝም ብላችሁ ቤት ተከራየም ብላችሁ የራስ ዜጋ ላይ የምትጫወቱ ልቦና ይስጣችሁ ልብ ብዙ ነው መለቅበቅ በጣም አመሰግናል እውነት ይህን ሀሳብ እንደው ከአንቺ ሲሆን የበለጠ ደስ ይላል ማለት ኖረሻ አይተሸዋል በጣም ብዙ ሰዎች ይደውሉልኛል ነ እና በቃ ሊክስ ኔኮ ሌላ ሀገር የሌላ ሀገር ዜጎች ቢሆኑ እንደዚህ የሚያደርጉት ችግር የለውም በራሳችን ዜጋ ያስጠላእንዴት ነው የምንጨካከነው ነው በቃ እዚህ ደረጃ ደርሰናል ይላሉ ተገቢ አይደለም መደጋገፉ መረዳዳቱ ይቻላል ማን አለ እንግዲህ እርስ በርስ ካልተረዳዱ ካልተደጋገፉ ከባድ ነው የሚሆነው እና እንግዲህ ይህን የሚያደርጉ ዛሬ በደንብ ቆመ ብለ ያስባሉ እያስባሉ ጫናው ያለው ከራስ ዜጋ ላይ ነው የሚመለከታቸውን አካላቶችም ደግሞ ሄደን እንጠይቃለን ያለውን ነገር ችግል አካፈልሽን ታሪክ ከልብ አመሰግናለሁኝ ደግሞ ጉዳዮች ተሳክተውልሽ ጨርሰሽ እንግዲህ ለምስጋን እንግዲህ የተከበራችሁ ተመልካቾቻችን ከእህታችን ጋር ያደረግን ቆይታ ይህንን ነው የሚመስለው እኛን ማግኘት ከፈልጋችሁ በዩሃ ሚዲያ የሚቀርብ ታሪክም ካላችሁ ደውሉ ልንታገኙናላችሁ የምክክር አገልግሎቶችን ከፈልጋችሁም እንደዚሁ በተመጣጣኝ ክፍያ ባለሙያዎችን እንመድብላችኋለን ደውላችሁ ልታናግሩን ትችላላችሁ እኔ ያለምሰግር ታደሰ ነኝ መልካም ጊዜ